Lutanasa. His belly said, Ali. Who's all gender? Hagar Kuran and the Bakach Lamaskatel, Tarik Sai Balash, Little Dinit Talal Flamadleg, Ayat Kermayatu Chachin, Damachon of Sesual, Atentachon Kesso, Tardin Barachon, Atrawal, Yunji, Coast and Nakoch, Beminasu Tarik and Nahagar Alba Bonul Jochua, Betadagaga Mistakad, Stuwarna, Levadan Talal Facet Set, Nora Lech, and that a lot of Chaber Tatsehon, Bekabrachu Naman and Natachu Maidradru, Kurutupia and Tagar Logan, Kazareka Fu. Buzutlantoch in Shagralech. Batarikacho, Ethiopiana, Ethiopian Talatoch, and whom Banda Ihonut, Yezbawayani Harnet Grai, Pudin, and Nach Frochacho, Bazamanacho, Tagimitupian Lama Fresna, Yemrabaya Luli, Honem and Gist Lama Quakam, Bagarachole, Kedet Felsmal. Bazi Kedetum, Itanasa, Berkata Grawina, Kililawik Osuch Takastawal. ታዲያ ይህንን ኃይልና የባንዳነት አስተሳሰብ በክልላችንና በሀገራችን ላይ እያደረሰ ያለውን ጉዳት ዳግም እንዳይመለስ አድርጎ ለመቀልበስና ህልውናችንን አስጠብቀን ሀገራዊን አንድነታችንን ማስቀጠል እንዲቻል ሁሉም አካል ሆ ብሎ ተነስተዋል። በምዕራብ ጎጃም ዞን ደምበጫ ዙሪያ ወረዳም ሆነ በከተማ አስተዳደሩ ክልል ውስጥ በርካታ ወጣቶች ለክተት መከት ዘመቻው ስልጣናቸውን ያከናወኑ ይገኛሉ። እነዚህ ሰልጣኞች ብርዱ ሳይበግራቸው ድካሙ ሳይያዝላቸው በህልውናቸው ላይ የመጣውን አደጋ ለመመከት በልህና በቁጭት ስራቸውን ይሰራሉ። ከስልጣናቸው ጎን ለጎንም በህልውና ዘመቻው ላይ እስከህይወት መስዋዕትነት ለመክፈልና አማራነታቸውን ከፍ አድርገው ለማቆም ዝግጁ መሆናቸውን ያወሳሉ። አሰልጣኞችና ሰልጣኞች ለዘመቻው ህልውና ያላቸውን ቁርጠኝነት እንዲህ ይገልጻሉ። የምህረቱነት ባላለው እዚህ ስልጣናዊ መስደው የሀገሪን ሰላም እና ጸጥታ ለማስከበር ሲሆን በሀገራችን ስንኖር በሰላም እንድንኖር እንፈልጋለን። እኔ ለሴቶችም ለወጣቶች ለሁሉም ለማስተላልፈው ነገር ሀገራችንን ጸጥታ ሰላም ለማስከበር ያው እንዲያግዙ እንድንተጋገዝ ማስተላልፍ እፈልጋለሁ። Jalo bel ketet, jalo bel ketet, jalo bel ketet. Yeah, when I'm watching Malat, I'm so lazy. Still, I'm not so late. No, I should bury it in a game. But good, now I'm going to be a bit of a year. Mela Ethiopia and Berber Switch, when the Mama Chit and Mama Silhon and Nusum Band Hunan, but Salamachin is not Ethiopian. Namaska Berna, with it shall a huge. Where did it get? And that the Gohaguruchi Lemon. Because first and the name of Anuziga, and not mallet, Ethiopia mallet, not mallet, dem, dem, mallet, salon, and not Ethiopia, Stinaka, and Yam Yoslem Manut, Agrachin, Becasalam, Lamaska, Burkort, and Tanestan mallet. And she looked at myself for Malik mallet, and Agrachin, Ethiopia, with Amslet, who rich in Navatam, Ikafachi Grace Lehonich, Agrachin Tadegi, Nu, Salaman, Naskeber, Utan Negva, Yellow Neger, with the Shalaman get in the need. ንታውብረን ሰላም ነው ለቤ መልክቴን አስተላልፋለሁ። ጃሎ በልከተት ጃሎ በልከተት ጃሎ በልከተት ሳጅ እንደጀኔካሲ የሽዎች መቀላሙ ቀበሌ ኦፊሰር
በክልልም በወረዳም የክተት ጥሪ ዝግጅቱ ጋር ተያይዞ እኛ ወጣቱን ቢያንስ አሰልጥነን ትጥቃለት ቁን ያዘ ትጥቀለለው ደግሞ ከኛ ጎልን ሆኖ በአማራ ክልል የተጠቀኑን ጥላሸት ለመከላከል ወጣቱን ወንድ በመሰነቅ ነገም ከነገም ቀጥልን የለተሻለ ወጣት ከመጣልን ሳናቋርጥ እንደምንቀጥል ከመንግስትም ያው ተልኮ እንደማንጠብቅ ትናንትም ከትናንት ወዲያም ስንሰጥስ ነው ያይ በሚንችሏ አገባ መንግስት ከላከይለከን ካልካላከን ግን ከአገራችን የጸጥታና ከመከላከያና ከልዩ ያልጃችን ጋር ከፖሊስ ጋር የሆነ አገራችን መጠብቃለብን በሚል ወኔ ሰንቆ ወጣቱም እየሰራ ነው። እኛም ለወጣቱ እየቀሰቀስንና ያሰለጥን ቀጣይኛ በሚንችሏ ያል እኛ ሰጥ ነው ከቻልን ይዘን ወደ ግንባር እየገባን መዋጋት እንዳለብን ወኔ ሰንቀን እየሰራን ያለ መሆኑ ነው። እኛ ወጣቱና ላካዩ ማህበረሰብ እናሳልፈው ምንም ሳይፈራ ምንም ሳይል ሳይጨነቅ ወጣቱም ሽማግሌውም ከሻለ በውጊያ ካልቻለ ደግሞ ድጋፍ ይያረጋ አይዟችሁ አለናችሁ ይያለ በጾለትም በሚችሉ አግባብ ረሰውም ያወያይ መረጃ እየሰበሰበ ለኛ ያሉ መረጃዎች ሰጠ ቀጣይም እንዲያብረታታና ረሰው ከጎናችን ሆኖ አይዟችሁ እንድል ነው ማለት እናሳልፍ። ጃሎ በልከተት ጃሎ በልከተት ጃሎ በልከተት። ስልጣናው ከይስሙላ ለታይ ለታይ ባይነት በላይ እስከ መጨረሻው ድረስ ወደ ግንባር በመሄድ ማንነታችንና ክብራችንን የምናስጠብቅበትም ስለሆነ ለወጣቶችና ለሌላው ማህበረሰብ መልእክታቸውን እንዲህ አስተላልፈዋል። ይሄ ነው ደመለሽ ባላሎ ያው እኔ በመጣው በአገር ሳይ በመጣው ጦርነት ወደ ኋላ እንደማልልና በቃ አባቶቻችን ያቆዩን አገር እንደማናስደፍር ቁርጠኛ ሰው ነን። ቁርጠኛ ያማራ ልጅ ነን። አገራችን ስትደፈር ቆመን አናይም። ስለዚህ በራሳችን ተነሳሽነት ማንንም ሳይስከድደን የእናት መደፈር የእናት የሴቶች መደፈር የአማራ ህዝብ መታረድ አንገብግቦን በራሳችን አለፈን ማንንም ሳይስከድደን በራሳችን ተነሳሽነት ነው ስልጣናው የገባል። ስለዚህ ነገም ወደፊት እንጂ ወደኋላ አንልም። ማንኛውም ያማራ ወጣት መሰልጠን አለበት መታጠቅ አለበት ቁርጠኛ መሆን አለበት። ምክንያቱም ነገ በየቤቱ እጣፈንታው መታረና መሞት ነው። ስለዚህ ይሄን ደግሞ ራስ ሰልጥሮ ዝግጁ ሆኖ አገሩን ወገኑን ሰፈሩን ማስከበር አለበት። በቃ በዚህ ሰዓት ወደኋላ ማለት አያስፈልግም። ማንኛውም ወጣት ሴቱም ወንዱም አቅም ያለው በጉልበቱ አቅም የሌለው በሐሳቡ አይዟችሁ ማለት አለበት። ወደኋላ ማለት አያስፈልግም። ጃሎ በልከተት ጃሎ በልከተት ጃሎ በልከተት። ያው አስራደቃ በባለማየው ባላለው አሰልጣኝ ነኝ። ያው ስለዚህ ስልጠና ያው ክተት አዋጁን በተመለከተ ነው ይሄ ሁሉ ወጣት እዚህ ቦታ ላይ ለስልጠና የተጋበዘው። ስለዚህ ይሄ ስልጠና ደግሞ በጣም ወሳኝና አሳሳቢ የሆነ ጉዳይ ስለሆነ ማንኛውም ወጣት ትንሽ ትልቅ ሳይል ሁሉም ሰው በየተሳተፈበት የሚገኝ ስልጠና ነው። ስለዚህ ይሄ ደግሞ አማራነታችን የምናረጋግጥበት ከአማራነታችን ደግሞ አልፎ ደግሞ ኢትዮጵያዊነታችን የምናረጋግጥበት ስልጠና ስለሆነ ድረስ ጥላቶቻችን የምንመክትበት አቋም የሚይዝ ወጣት እንደሆነ ነው እኛ ያለን የእንቅስቃሴ ሆነም ስናየው በጣም ለውጥ ያለና በጣም ጠንካራ የሆነ ወጣት እንደሆነ ላረጋግጥ ፈልጋለሁ። ክተቱን አዋጅ አስመልክቶ ማንኛውም ስልጠና መሰልጠን አለበት መወሰድ አለበት አማራነታችን ማረጋገጥ አለበት። ማንኛውም ሰው የማንንም ማርለም ብሎ እኔ ነው ብሎ ሁሉም ሰው ይርሽውን መወጣት ስላለበት ማንኛውም ሰው ከስልጠናው መሳተፍ አለበት የሚያሳስብ ነው ያለኝ። አመሰግናለሁ። ጃሎ በልከተት ጃሎ በልከተት ጃሎ በልከተት። ስልጠናውን ለመሰልጠን ያነሳሳኝ ትምህርት በነበሩበት ወቅት ብዙ ነገሮች ናይቻሉ ዩኒቨርሲቲ ነማሩ ያን በማየት ሲደመር ደግሞ በቲቪ በምን ነው ነገር ነዋት ጁንተው የሚሰራብን ስራ ስነኛ ያ ነገር አነሳስቶኛል። ስልጠናው ላይ ያገኘው ጠቀሜታ አንደኛ ለጤነት ምን ብዙ ነገሮችን ሰርተናል። ከማሟቂያ ጀምረን ስታክቲክ ስልት ብዙ ነገሮችን ተኩስ መሳሪያ መፍታት መግጠም እነሱ ሁሉ አይተናል። ከጠላት እንዴት ማምለጥ እንደሚቻል ጠላት እንዴት ማጥቃት እንደሚቻል ሱን ሁሉ ነገር ለምጃሉ ተምሬያለሁ። በቃ በጣም ዝግጁ ነኝ እኔ ለምንም ነገር የትም ይሁንት ሄድ በመባል በሳት የትም ይሄዳሉ። እናት ሀገሬ ነው አማራ ለማዳን የትም ዘምታሉ። እና እንደኔ ወጣቶችንም ነው ቀንደኛ ገብታችሁ ሰልጥኑ ነው በየሰፈራችሁ እንደዚህ ይሄን አጋጣሚ ተጠቅማችሁ ሰልጥናችሁ ሀገራችሁን ክልላችሁን ቤተሰቦቻችሁን ወገኖቻችሁን አድኑ ነው ማለት ነው።
جالو بالكتات جالو بالكتات جالو بالكتات يا غير سلام على مهون በዚያ ምክንያት ስሜታ ይሆን ሁና አጋጣሚ ስልጣና በተጀመረ ወቅት በጣም ስራ በስቶብኝ ነበርና 300 ወር ሰራተኛ ገዝቻ ሰርቼ ነው እኔ ስልጣናው ለመጣናል ሳተፈቻል ስልጣናው ብዙ አይነት ትምርት ይሰጣል ያው እንግዲህ ምንም መሳሪያ መፍታት ቀርቶ ማያዝም አልችልም ነበር አሁን ግን መሳሪያ መፍታት መቅጠም ይችላል ያው እንግዲህ አገር ሰላም ከለለ ምን አለ ብዬ በዚያ ስሜት ገብቻለሁና በጣም ደስ የሚል ነው ስልጣናው ያው ስልጣናውን እየተሳተፈ ነው ለኔ ስልጣናው በቃ ለሀገራቸው ቋሚ እንዲሆኑና እንዲመክቱ ለሀገር መጠበቅም አንድ ተስፋ ነው አገር ሰላም ከሆነች እኛም ሰላም እንሆናለን ጃሎ በልከተት ጃሎ በልከተት ጃሎ በልከተት በዚህ ባለው ሰዓት እኔም ያው ያገር ጉዳይ ስለሚያንገበግብና ያገር ጉዳይ ስለሚያሳስበኝ አገሬን ለማዳን እናቴን አባቴን ልጆቼን ሁሉን ኢትዮጵያን ለማዳን ወደዚህ ተቀላቀያለሁኝ ሁሉም ማህበረሰብ ክተት መክት ለፍትህ ለነጻነት መሰረት በማድረግ ሁሉም ወደዚህ ተቀላቅሎ አገሩንና ወገኑን ክልሉን እንዲሁም እናቱን አባቱን ሁሉን እንዲያድን ጥሪ ለማስተላለፍ ወዳለሁ ልዩ ኃይልና መከላከያን ለመከላከል ያለው ስሜት ከቀደሙ አንጻር በጣም አሪፍ የሚባል ነው ስሜቱ በጣም ሞራሉ ተነቃንቆ ያለው ስሜት በጣም ደስ የሚል ነው እኔ ለራሱ ያው ወደፊት መከላከያን የመከላከል ፍላጎት አለኝ እና በዚህ አጋጣሚ እንደኔ በዲግሪ ምናም ተመርቀው ስራ ያጡ ወንድሞቼ እህቶቼ ወደዚህ መከላከያ ወይም ልዩ ኃይልን በመከላከል አገሩንና ወገኑን እንዲያድን መልእክቴ ለማስተላለፍ ወዳለሁ አመሰግናለሁ ጃሎ በልከተት ጃሎ በልከተት ጃሎ በልከተት የሰራዊት ተመላሽ አባላቶች በየአካባቢው ያሉ ወጣቶችን ወደ ወታደራዊ ስልጠና በማስገባት እያንዳንዱ ወጣት መሄድ የሚችል ወደ ግንባር እየሰደደ መሄድ የማይችል ደግሞ አካባቢው እንዲጠብቅ በማድረግ በዛሬው ዕለት ልክ እንደምትመለከቱት እጅግ ሰፊ ቁጥር ያለው ወጣት በማስመረቅ ላይ ነው የምንገኘው እንዳጠቃላይ በመርቃት በነበርንባቸው ቦታዎች አካባቢ ለ15 ቀን ስልጣናውን እየሰጠን የወጣቱ ስሜት እጅግ በጣም ከምንም በላይ ደስ የሚል ነው እኛን በጣም የሚያነሳሳ ነበር አሁን የሰለጠኑ ምልምል ወጣቶች ልዩ ኃይላችንና መከላከያ ለመከላከል እጅግ በጣም ከፍተኛ ሆነ ጉጉት ነው ያላቸው ምንም አጭር ቀን ብትሆንም አስፈላጊውን ስልጣናው ወታደራዊ ስልቶችንም እንዲሁም የሰልፍ ትርኢቶችንም በማሳየት የስረን ቦና ዝግጅትን በማድረግ ወደ ግንባር ሄዶ ለመዋጋት ዝግጁ መሆናችን በዚህ አጋጣሚ መናገር ፈልጋለሁ ከዚህ አልፎ ተርፎ ምናልባት በየአካባቢው እንደምናየው ይህ ወጣት ያማራ መታረድ የእናቶቻችን መደፈር የህቶቻችን መደፈር ሁሉም በቁጭት ላይ ነው ያለው ይሄም እኛ ወደ ስልጣና የገባንበት በዋናነኝነት ይህ ወጣት እንደይነ ስሜት ካለው እኛ ያለንን ተሞክሮ ለምን አናካፍልም በሚል ወደ ስልጣናው ገብተን አሁንም ያው ጥሩ ሁኔታ ላይ ነው የምንገኘው ነገም ከነገ በኋላ ይህን የመጣብንን ጣላት ዲባቅ ለመምታት ከራስ ይጀምሩ በሰልጣኞች ስም ወደ ኋላ እንደማንል መግለጽ ፈልጋለሁ ነገ ከነገ በኋላ ያንዳንዱ ያማራ ወጣት ቤታችን ገብቶ እስከሚዘን አረ ለመጠበቅ ያለብን ምንችል ሰዎች ግንባር ድረስ በመሄድ ለመዋጋት ዝግጁ ነን በየአካባቢው ያለው ወጣት አሁንም ለመሰልጠን ዝግጁ መሆን አለበት ነው ማለት አገራችን ብሎም አማራ ክልልን ከጣላት ለመታደግ ያንዳንዱ ወጣት ወታደራዊ ስልጣናውን መውሰድ አለበት ጃሎ በልከተት ጃሎ በልከተት ጃሎ በልከተት ያው ወደስ ተጋድሎ እንገባ ያደረገኝ ነገር ያለው ነገር ነው በሀገሩት ላይ ያለው ሁኔታ ነው ያውኛ ገፍተንበታል ወደፊትም እንዘልቃለን ለሌላው ወጣትም ማስተላለፍ እንፈልገው መልእክት በርቱ በቃ ወደዚህ ተጋድሎ ግቡ ለሀገራችን እንቆማለን በቃ ኢትዮጵያን እንዲሁም አማራን ለማዳን እንቆማለን ሴቶቻችንም ቢሆን ከወንድ ወንድሞቻችን ኩል መቆም አለብን ከነሱ ጎን መሆን አለብን በተለያየ ነገር በቃ ወደ ስልጣናውን መግባት አለባቸው ወደ ኋላ ማለት የለብንም መፍራት ምናምን አያስፈልግም እኔ በጣም ደስተኛ ነኝ እዚህ እንትን ውስጥ ስልጣና ውስጥ በመግባቴ የትም ቢሆን ወደ የትም ቢሆን ለመሄድ ዝግጁ ነኝ በቃ በኢትዮጵያዊነቴ እኮራለሁ
ጃሎ በልከተት ጃሎ በልከተት ጃሎ በልከተት የነውጣ ስናሰለጥን ያው ለመጣብን አደጋና ችግር ችግሩን እንደ ችግር አይተን ሳይሆን ከዚህ በኋላ አማራ ክልል ላይ የመጣበትን ችግር ለመጨረሻ ጊዜ ለማባረና ለማስወገድ የወጣት እየሰለጠነ ይገኛል ማለት ነው። ከዚህ በፊት የአማራ ወጣት ወይም የአማራ ህዝብ ታሪኩ ተሽጦበት በታሪኩ ሲነገርበት ኑሯል። ከዚህ በኋላ ግን ለታሪኩም እንዲሸጥበት ማይፈልግም አንድም የአማራ ህዝብ ችግር እንዲገጥምበት የሚፈቅድ ወጣት የለም። ወጣቱ በጣም በኃይለኛውና በጠንካራ ስንቦና ተገንብቶ ከዚህ በኋላ አንድም የአማራ እናት ልቅሶ ሊሰማ የሚችልበት ጆሮ ከዚህ በኋላ አይፈቅድም። ወጣቱ ከዚህ በኋላ ይህን ችግር እስከ መጨረሻው አስወግዶ የመጨረሻ ሰላሙን ማረጋገጥ የሚፈልግ ወጣት ነው እየሰለጠነ ያለው ማለት ነው። በየትኛውም ያለ የአማራ ወጣት የአካል ብቃቱንም እየሰራ ወታደራዊ ስልጠና እየሰለጠነ ከዚህ በኋላ የትኛውም ነገር በየትኛውም ሞሪ ሳንደናበር የተመጣብን ችግር ለአንድና ለመጨረሻ ጊዜ ማስወገድ ይጠበቅብናል። ሴቶችም ወንዶችም ሁሉም ባለው አቅም ተረባርበን ችግራችንን ለመጨረሻ ጊዜ ከላያች ላይ መከላት ይጠበቅብናል ብዬ አስባለሁ። ጃሎ በልከተት ጃሎ በልከተት ጃሎ በልከተት ሰልጣኞች ስልጣናውን በአማራ መንፈስ ያከናውኑ ለዚህ ሁሉና ዘመቻ ትግል ዝግጁ ሆነዋል። በደማቅ ሁኔታም ስልጣናቸውን አጠናቀው ለመረቃ በቅተዋል። የተለያዩ ወታደራዊና ስፖርታዊ ትርኢቶችን ለማህበረሰቡም አሳይተዋል። አትመንና ስማን ገለ የሰራችሁ ቆራጣና ተሰራችሁ የሚያምስ የታይሙ የጀታርኩ ጅጋርገና መስ በመጨረሻም ካነጋገርናቸው የማህበረሰብ ክፍሎች መካከል ስለ ጁንታው እንዲህ ሐሳባቸውን ያወሱን ነዋሪዎችም አሉ። ይግረምሽታ ይባላል። አዎ፣ እንደ ኢትዮጵያዊነት የሚሰማኝ ስሜት በተለይ ይሄ ጁንታው ቡድን 27 አመት ሙሉ በኢትዮጵያ ህዝብ ላይ ያደረገው በደል በተለይም ማማራን ጠል በሆነ ትርክቱ ሲሰራቸው የቆዩ ነገሮች አላንሰው ብሎ አሁን ደግሞ በተለይ በአገራችን ላይ በተለያየ አቅጣጫ እየተነኮሰ ያለ በመሆኑና አሁንም አላርፍ ያላል በመሆኑ ይሄ ማንኛውንም ኢትዮጵያዊ ከፍተኛ ስሜት ተሰምቶታል። ይሄን ጁንታ የመቀበሪያው ጊዜ መረሱ ስለሆነ መቅበር አለብን የሚል ስሜት ነው የሚሰማኝ። እኔም በበኩሌ ማድረግ የሚገባኝን ነገር የድርሻን ለመወጣት ዝግጁ ነኝ። ጁንታው እስከሚቀበር ድረስ እንቅልፍ የለንም። ሁላችንም ለበሽታ ያዳረገ ጭንጓራ በሽታ የተከለ ረፍት ያሳጣ የኢትዮጵያን ኢኮኖሚ ያዳሸቀ በመሆኑ ይሄን ለማጥፋት
ሁሉም ምርምር ማድረግ አለበት። በዚህ ዝግጅት ላይ በመገኘቴ ደስ ይለኛል። ይሄም ስሜት የነም ስሜት ነው። ይሄ ሁሉም ኢትዮጵያዊ ስሜት ነው። በተለይ በዚህ በፕሮፓጋንዳ የሚያደርገውን ቅስቀሳ መዋጋት አለብን። በተለይ በጦርነት ያሸነፈ ሳይሆን ከዚህ በፊትም ያለው ተሞክሮ በማሸበር በወሬ በበሬ ወለደ ዘመቻ ስለሆነ እየፈጸመብን ያለ ይሄንን ትርክቱን ለመጨረሻ ጊዜ ግባተ መሬት መፈጸም አለብን የሚል ስሜት ይስማኛል። ጃሎ በልከተት ጃሎ በልከተት ጃሎ በልከተት ኛም እንላለን። የበህሉና ላይ የመጣውን ስጋት ክተት መክት አማራነት ክናንግስ ኢትዮጵያን አድን የሆቤት ድረስ ያተጻተናው ያገራለታ ያሰነሰ ዘመተረን ታተናው ደፋሩ መሬ ያሰነሰ ከተተተው ታተናው ያገልት ጓዴ ያሰነሰ ይቆቀው መሬ ታተናው ባለከዘራው ያሰነሰ ይሩቀው ተበዙ ኦሬስተባባን ወገን ተሰብሰብ ለሎናፍተናው በልተረባረ በሚስበረስ የመጣን ለባ ዳም ባንዳኑ የመጣው ጣላት ደምሰሰ ጸደቅ ደብደበው በሳት ትናንት አገርክ የሸጠው ሌባ ዛሬ 4 ኪሎ ማምጣን ሊገባ እንቢ በል ወሎ እንቢ በል ወንደር መንግስት አይሆንም የፈረንጅ አሽከር እንቢ በል ሸዋ እንቢ በል ጎጃም አባረ በለው ያንጸረ ሰላም እንቢ በል ደሴ እንቢ በል አምቦ ጠላት መጥቷል ያጠፋ ከቦ እሳትና ጀድ አለመ ሆንክን ዘምተህ አሳየው ይህ መስክንደህን ይህ መስክንደህን ይህ መሰንድሮ አጣልቶ መንገስ የለም ዘንድሮ የለም ዘንድሮ የለም ዘንድሮ እጅግ አድርገን አመሰግናለን።